ብዙ ሰዎች መነጋገር ያደረጉሽ ጉዳይ አንደኛው በሽሮ ነው። በስማ ከባጥ ያቀን ጠይቅ። ብዙ ሰው እየተቀባበለው ስለነበረ ነው ምልህ ይሄ ነው ብዬ መግለጽ ማልችለው ቃል ነው። ሶሪ ሽሮ አልወደም እንደዚህ ነበር ያልሽው። አይ ዶንት ሪሊ ኬር ገብቷል። እኔ ሳሩን ነኝ። ይሄ ምን ነገር አለበት? ምኑ ማለቴ ብሩ አለ መውደድ ስለሚያመኝ ነው ያንቺ ፖይንት። አዎ ከጥበብ አንጻር ስህተት አለው ተብሎ አይታሰብም። እሺ ሁለተኛው መነጋገር ያደረገሽ ጉዳይ የሰውነት ቅርጽን በሚያሳይ መንገድ መቀረጽ አነጋገር ያደርጎሻል። ያ እንደኔ ምንም ብለብስ ሰውነቴ ኢፌክቲቭ ነው ማለት ይታያል። አላየሁትም ምን ማየት ፈልጋለሁ። ያው ዝጋር ነው መሰለኝ ትካን ነው። ኦኬ ወደ ውስጥ ነው ሀበሻ ልብስ ላልኩ ብዙት ለምንድን ነው ግራሽን የምትጠብቂው? አይቼዋለሁ በነገራችን ላይ እና የተወሰነ ማየት ፈልጋለሁ። ነው ተረድቼሻለሁ። ታንክ ዩ